Wolkite University, በመርምርና ቴክኖሎጂ ማዕከልነት ኢትዮጵያን ወደ ከፍታ ከሚመሩ ዩኒቨርሲቲዎች አንዱ እንዲሆን በማለም በ2004 ዓመተ ምህረት አገልግሎት መስጠት ጀመረ። መነሻው አብዛኛው የዞኑ ማህበረሰብ ማለት ይቻላል ለትምርት ያለው ፍቅር ለትምርት ያለው ጉጉት ከድሮም ጀምሮ በተለይ የከፍተኛ ትምህርት ተቋም ላይ ትልቅ ትኩረት ሰጥቶ ይሰራ ነበር እና ይሄ ጥያቄ በተደጋጋሚ ለመንግስት ባቀረበው መሰረት በ2001 ዓመተ ምህረት ተፈቅዶለት መሰረት ድንጋይ ተቀመጠ። በ2004 ትምርት እንዲጀምር ነው የተደረገውና ሙሉ በሙሉ የህብረተሰቡ ጥያቄ ውጤት ነው ማለት ይቻላል። ዩኒቨርሲቲው ከተመሰረተ 7ኛ ዓመቱ ላይ ይገኛል። በነዚህም ጥቂት አመታት አንገቱን ደፍቶ በትጋት ያከናወናቸው ስራዎች ከድሜው በላይ ያለን ቁመናን አላብሰውታል። በ2007 ዓመተ ምህረት በምስራቅ አፍሪካ ከሚገኙ ምርጥ 10 ዩኒቨርሲቲዎች መካከል አንዱ የመሆነን ራዕይ በመሰነቅ በ2004 ዓመተ ምህረት 595 ተማሪዎችን ተቀብሎ የጀመረውን የመማር ማስተማር ስራ በየአመቱ ከ100% በላይ በማሳደግ በ2011 ዓመተ ምህረት በ49 የትምህርት መስኮች በአጠቃላይ 15000 ተማሪዎችን በማስተማር ላይ ይገኛል። ትምህርት በነድፈ ሐሳብና በተግባር ስልጠናዎች ይወለዳል። የሀገራችን ትምህርት እድገት ውስንነትም ሐሳብን ወደ ተግባር ለውጦ ማሳየት ከመቻሉ የቴክኖሎጂ ቁሶች እጥረት ጋር በእጅጉ ቁርኝት አለው። ትልቁ ዓላማችን ይህንን የተግባር ትምህርት ክፍተት መሸፈን ነው። ለዚህም በ2008 ዓመተ ምህረት ከ208 ሚሊዮን ብር በላይ ወጪ አውጥተን ብዙ ላቦራቶሪዎቻችንን አሟልተናል። ያም በመሆኑ ለብዙ የተግባር ትምህርት ወደ ሌሎች ዩኒቨርሲቲዎች ይሄዱ የነበሩ ተማሪዎቻችን እዚያው እኛ ግቢ ውስጥ እንዲማሩ አድርገናል። ከዚያ አልፈን ሌሎች ዩኒቨርሲቲዎች እኛ ጋር መጥተው የተግባር ትምህርት ማሰራት ጀምረዋል። ሰው በአሁኑ ሰዓት ላብራቶሪያችን ውስጥ የአግሪካልቸራል ሮ ማቴሪያል ፕሮሰሲንግ በአብዛኞቹ ላብራቶሪያችን ውስጥ ይገኛሉ። ለምሳሌ ዴሪ ፕሮሰሲንግ ወይም ደግሞ የወተት ተዋጽኦ ማቀነባበሪያ፣ የሲሪያል እንዲሁም የቅባት እህሎች ማቀነባበሪያ፣ እንዲሁም የተለያዩ መጠጦች ቢራን ጨምሮ ዋይንን ጨምሮ የተለያዩ መጠጦችን ፕሮሰስ አድርገን ለኮንሱመር የማቅረብ ስራ እንሰራለን። በአሁኑ ሰዓት ሜይንሊ ፎከስ አድርገን እየሰራ ነው ያለነው ተማሪዎቻችን ይሄንን አሁን የተቀስቀሳችሁን ቴክኖሎጂዎች እንዲያቁት በተግባር የተደገፈ ስልጠና እንዲሁም ትምህርት እየሰጠን ያለነው። ዩኒቨርሲቲው የሶስተኛ ትውልድ ዩኒቨርሲቲ ተብለው ከተቀመጡ ጥቂት የሀገራችን የትምህርት ተቋማት መካከል አንዱ ነው። የነንም ከመያስመሰክሩ ክንውኖች መካከል የመማር ማስተማር ሂደቱን ምቹና የተቀላጠፈ የሚያደርጉ የመማሪያ ስፍራዎች በከፍተኛ ወጪ መገንባት መጀመራቸው ነው። እነኛ ክፍሎች ማለት አንደኛ ከ ኢንተርኔት ጋር የተያያዙ ናቸው። አንድ መምህር የሆነች ነገር ኦንላይን ማሳየት ቢፈልግ ዌብ ፔጁን ከፍቶ እዛው ጋር ተማሪዎች እንዲያዩት ማድረግ ይችላል። ይሄ ስማርት ሩም እንግዲህ ለማስተማር ባለው እንተናም ሁኔታ ምቹ የመማር ማስተማር ሂደትን ይፈጥራል ተብሎ ታስቦ ነው የተጀመረው። እንደተባለውም ያው በመናስተምርበት ጊዜ ኖርማል ክላሶችን ስናያቸው ድምጽ ከውጭ ይገባል ይረብሽ ነበር። ክላሶቹ ምን መለከት አው ደረቅ ወንበር ነው። በአብዛኛው ጊዜ ተማሪ ሲወጣ ሲገባ በጣም ሳውንድ አለው። ተማሪዎች ወንበር ለማስተካከል ወንበሮቹ አሬንጅድ አይደሉ። ያው ስንገባ ስንወጣ እንደፈለግን ስለምናደርጋቸው በዛ ታይም ላይ ታይም ይሻማሉ። ሌላ ስንመለከት እንደምታዩት LCD አለው ራሱ የቻለ። ይሄኛው አሁን ፋይናሊ የመጨረሻ አጠቃላይ ስራውን ሲያበቃ ምንድነው መምህሩ ምንም አይነት
ማቴሪያል ሳይስፈልገው ፍላሽ ብቻ ይዞ መጥቶ እቺኛው ቢኤልሲዲ በመጠቀም ኖርማሊ ምንም መሰካካት ሳይስፈልግ ቀጥታ ይሄንን መጠቀም ይቻላል ማለት ሌላ ጊዜ ካያችሁት ፕሮጀክተር መሰካት አለ ፒሲ ማገናኘት አለ ሶኬት መፈልጋለ እዚህ ጋር ግን ምንም ሳይስፈልግ እንትን ማለት ይቻላል ሌላኛው ድምጽ አልሰማ ካለ አንዳንድ የመምህራኖቻችን ድምጽ በጣም አነስ ያለ ከሆነ ስፒከር ተገጥሞለታል ይሄን እንደምታያቸው ማለት ነው በስፒከሩ አማካኝነት ድምጹ ለሁሉም ተማሪ እንዲደርስ ማድረግ ይቻላል ሌላኛው ሴኩሪቲ ካሜራዎች አሏቸው የደህንነት ካሜራ አለ ኤር ሬጉሌተር አለ ንጹህ አየር እንትን የሚል ይሄ ለምሳሌ ክላስ አካባቢ ስንማር የዋን እንደሎች መምህራኖች አሁን ድምጻቸው ሪፍሌክት ያደርጋል ክላስ ላይ እዚህ ጋር ግን እኛም በማይረብሽ ሁኔታ ነው የተማርናለን በአገሪቱ በሚገኙ የመንግስት ከፍተኛ ትምህርት ተቋማት ላይ በተደረገው ምዘና በ2010 ዓ.ም ተመረጠ ከሶስተኛ ትውልድ ዩኒቨርሲቲዎች መካከል የሁለተኝነትን ደረጃ አግኝቷል የዩኒቨርሲቲው በዘመናዊ ቴክኖሎጂ ማመን ከመግቢያ በሩ እስከ ምግብ ማብሰያ ስፍራዎች ይዘልቃል ግቢያችን ያው እንዳያችሁት ከበር ጀምሮ ተማሪው ዋን ካርድ ሲስተም መምጣቀመው የተማሪዎቻችንን ምግብ የሚያበስሉ ካካባቢው የቀጠርናቸው ማህበራት አሉ። እነሱ በጭስ እጅግ በጣም ይሰቃዩ ነበር። እና አሁንም ባጭር ጊዜ ውስጥ ያንን የምግብ ማብሰያ ወደ ዘመናዊ ምግብ ማብሰያነት ቀይረናል። ይሄ በጣም አሪፍ ነው በጣም ጥሩ ነው ይሄ ለጤናችንም ጥሩ ነው ለአይናችንም ለሁለመናው ይሄ በጣም ጥሩ ዩኒቨርሲቲ በእውነት ትልቅ ባለውለታችን ነው እነዚህ ማሽኖች በከፍተኛ ወጪ የተገዙ ማሽኖች ተተከሉልን ከዛ ወዲህ በእውነት ከባርነት ወደ አርነት ነው ተቀየርነው በእውነት እኔ አላቅም ነው የእውነት አይመስለኝም ያንዳንዱ የምግብ ቤት አገልግሎቶች ዳቦ ግቢ ውስጥ ነው የሚጋገረው እንጀራ ግቢ ውስጥ ነው የሚጋገረው የወፍጮ ማህበር አለ በዚህ በወፍጮ ማህበር እዚው ወፍጮ የመፍጨት አገልግሎት ይከናወናል ማለት ነው በጣም የሚገርመው ያው እነዚህ ሁሉ ውጤቶች የመጡት የሁሉም ተሳትፎ ስላለበት ነው ሰራተኛው ኮሚቴ ነው መምህራን ከዛ ያደርኩልናል በተለይ ተማሪዎች ደግሞ በተለየ ሁኔታ ነው የተማሪ ህብረቱ በተለያዩ መንገዶች ግቢ ውስጥ ባሉ እንቅስቃሴዎች ላይ ሁሉም ዩኒቨርሲቲውም በሚያደርገው ተማሪዎችም በሚያደርገው ከውጪ ከሚመጣው ከማህበረሰቡ በሚደረገው እንቅስቃሴ ላይ ተሳታፊና ኩልቢና የሚጫወት ህብረት ነው ያለን የግቢያችን ተማሪዎች ህብረትና ሰላም ፎረም በጣም ጠንካራ ናቸው ይሄም እንደነው እያንዳንዱ ተማሪ ተደራሽ ናቸው ስለዚህ ከዚህ አንፃር የስነምግባር ችግር ያለባቸውን ተማሪ ኢቨንኛ ጋር ሳይመጣም ራሱ መከረው አስተርቀው የመመለሱ አቅም አላቸው ተማሪዎች ህብረት የሰላም ፎረም የሚባሉ የተደራጀቶች አሉ እንግዲህ ሰላም ፎረም በውስጡ ብዙ አባላትን ይዞ ነው የሚገኘው የተለያየ ቦታ ላይ ይሰራሉ ወደ 1500 ያህል ነው አባላችንና 13 የስራ አስፈጻሚዎች አሉት በተለያዩ ዩኒቨርሲቲዎች እጅግ አሳፋሪና በዩኒቨርሲቲ ታሪክ እነዚህ ሀገር ውስጥ ዳግም ሊከሰት የማይገባው ነገር ተከስቷል። ይህ ሁኔታ ዩኒቨርሲቲያችን ውስጥ መፈጸም መከሰት የለበትም በሚል ነው ተነሳ። ተማሪዎቻችንን የተማሪዎች ህብረትና ሰላም ፎረም እንደነገርኩህ እኛ ዩኒቨርሲቲ የማኔጅመንት አካላት ናቸው። አንድም ተማሪ ላይ ጉዳት አንድም የትምህርት መቋረጥ ሳይኖር እዚህ ደረጃ ደርሰናል ዩኒቨርሲቲው የተማሪዎች ህብረት ከታማነት በዩኒቨርሲቲው አጥር ግቢ ውስጥ ብቻ የታጠራል ነበርም ለሁለት ተከታታይ አመታት የኢትዮጵያ የመንግስት ከፍተኛ ትምህርት ተቋማት የተማሪዎች ህብረት ፕሬዝዳንት በመሆንም እያገለገለ ይገኛል ልምድ ማካፈል የግድ ነው አገር አቀፍ ተማሪዎች ህብረት ተወካይ ስለሆነ ፕሬዝዳንት ስለሆነ
46ቱም ዩኒቨርሲቲዎች በስራችን ነው የሚገኙት የተማሪዎች ህብረቶች ማለት ነው። ያ ማለት መዋቅሮችን ከማስቀየር አቋያ አሰራሮችን ከማስተካከል አቋያ እኛ ሄደን ብቻ ሳይሆን ተማሪዎችን በሚመጡበት ሰዓት የተለያዩ ተሞክሮችን እየሰጠናቸው ነው የምንገኘው ማለት ነው። የዩኒቨርሲቲው አመራር ምቹ የመማር ማስተማር ስፍራ ለመፍጠር ካለው ቁርጠኝነት በተጨማሪ ተማሪዎች ብርቱ ተሳትፎ በግቢው ውስጥ ለሚታየው የውበት ስራ ስኬታማነት የራሱን ጉልህ ሚና ተጫውቷል። በዚህ በስፖርትና መዝናኛ ክፍል አብዛኛው ተማሪ ምቹ የመዝናኛ ሁኔታ ተፈጥሮለታል ማለት ነው። ሌላ ዲኤስቲቪ ክትትል ያደርጋሉ። በእያንዳንዱ ህንጻ ላይ ዲኤስቲቪ አገልግሎት አለ። ያንን ዲኤስቲቪ ብልሽት ይከታተላሉ። በተጨማሪ ፕሮግራሞችን ለተማሪ ማሳወቅ ስራ ይሰራል። በስፖርትና መዝናኛ ማለት ነው። ለሴቶች የምናደርገው ድጋፍ ይሄ በጾታ ለነሱ ለኛ በሚባል መታየት ያለበት ሳይሆን በአጠቃላይ ለሀገር እድገት የሚደረግ ጥረት አድርጌ ነው የምቆጥረው። ዩኒቨርሲቲ በማደግ ላይ ያለ ሲሆን የአንድ እድገታችን አካል ደግሞ ሴት እንደመሆኗ መጠን ማንኛውንም ሴት ተማሪዎች ምንም አይነት ከዲዛ ወደ ዩኒቨርሲቲው አካላት ወይንም ወደ ዩኒቨርሲቲው ማኔጅመንት በመትሄድበት ጊዜ በቀላሉ ነው የሚፈታላት ወይንም ቶሎ ነው መልስ የሚሰጣት። ምክንያቱም ሁሉ ጊዜ መነሻችን ሴት ናትና ለሴት ልጅ ትኩረት ስለሚያስፈልጋት ማለት ነው። ይህ የወልቂጤ ዩኒቨርሲቲ ሪፈራል ቲቺንግ ሆስፒታል ነው። በሆስፒታሉ ሙሉ ማህበረሰብና በአካባቢው ነዋሪዎች ዘንድ በስስት ሲጠበቅ የነበረው ሆስፒታል አሁን የመጀመሪያው ምዕራፍ ተጠናቆ ለአገልግሎት ዝግጁ ሆኗል። በአካባቢው ሆስፒታል የለም። ሆስፒታል እስከዛሬ ባለመኖሩ በጣም ብዙ ችግር ነበር አም በተማሪዎች ላይ። ለምሳሌ ከዚህ በፊት ፕራክቲካል ማለትም ክሊኒካል ይር ስንገባ አፓረንት እንወጣለን። ይሄ ፕራክቲካል ምን ተገብረበት ቦታ የለንም ነበር። የዛኔ ሌላ ግቢዎች ላይ ሄደን ነው ፕራክቲስ የምናደርገው። የጤና ተማሪ ያለ ተግባር ትምህርት ከንቱ ነው። እዛ ሲሄዱ ደግሞ ምንድነው ዶርሚቶሪያውን ችግር ነው ማለት ዝም ብሎ ሆስፒታል ስለሆነ የዶርም ችግር ነበረባቸው። ተከራይተው ነው የሚኖሩት። ተከራይተህ ስትኖር ደግሞ አለመመቸት ይኖራል። ለማጥኛ ቦታም ላይብረሪም እንደዛ ምቹ አልነበረም እና ለተግባር ትምህርት ሆስፒታል ባሉባቸው ዩኒቨርሲቲዎችና ሆስፒታል ባሉባቸው አካባቢዎች ሁሉ እየዞርን ነበር እናስተምራቸው። ያን እነዛን ችግሮች ለማቅረፍ ዩኒቨርሲቲ ሆስፒታል መኖሩ ለመማር ማስተማሩ የመጀመሪያ መሰረታዊ ነገር ነው። ለተማሪዎች በቂ ትምህርት እንዲያገኙ በቂ በተግባር የታገዘ ትምህርት ለመስጠት የዚህ ሆስፒታል ሚና ከፍተኛ ነው። ሆስፒታሉ አሁን ባለበት ደረጃ 110 ተኝተው የሚታከሙበት አልጋዎች አሉት። በሁሉም የህክምና አይነቶች በተለይም በውስጥ ደዌ ቀዶ ጥገና ማጽንና ሰንስ እንዲሁም የጻናት ህክምናን በተሟላ መልኩ መስጠት የሚያስችለው አቋም ላይ ይገኛል። ሆስፒታሉ ሙሉ ለሙሉ ሲጠናቀቅም 470 ተኝቶ መታከሚያ ይኖረዋል። ከማህበረሰብ አንጻር ከፍተኛ የስቃይ ነበር። የማህበረሰቡ የሚያወጣው ነበር እዚህ አካባቢ ያለው ማህበረሰብ የሚያወጣው ወጪ በመሃል እስከ ሞት ድረስ መንገላታት የነበረው። ምክንያቱም በአጭር ጊዜ እርዳታ ማግኘት አለበት ማህበረሰብ የታመመ ግለሰብ አዲስ አበባ ወይም ደግሞ ወደ ቡታጅራ ሄዶ ህክምና ለማግኘት ከፍተኛ እንግልት ይገጥመው ነበርና እነዚህ ከመቀነስ አንጻር እዚህ ቦታ ላይ በቀድሞ አጠራር ሪፈራል የምንለው ሆስፒታል መኖር ወይም ደግሞ ስፔሻላይዝድ ሆስፒታል መኖር ትልቅ ሚና ያለው። ሆስፒታሉ ሩቅ ህልም አለው። አገልግሎቱን በመርምርና በቴክኖሎጂ በማዳበር ዜጎች ለህክምና ወደ ውጭ የሚያደርጉትን ጉዞ ለማስቀረት የሚያስችል አቅም ላይ እስኪገኝ ድረስ ጠንክሮ ይሰራል። የተጠና ነበርና ወደ 4 ሚሊዮን ህዝብ አገልግሎት የሚሰጥ ነው። ስለዚህ ማህበረሰብ ብዙ መንገላታት ሊቀንስ የሚችል ስፔሻላይዝድ ሆስፒታል ተገምቶ ለስራ ማብቃት ደረጃ ላይ ደርሷልና እንኳን ደስ ያላችሁ ማለት ፈልጋለሁ። ዩኒቨርሲቲው የ20 አመታት ግብ አስቀምጦ ጉዞውን ጀምሯል። አጀማመሩ ግቡን ለመምታት በተስተካከለ መስመር ላይ እንዳለ አመላካች ነው። መምህራኖቻችን ለዚህ ኮሚትድ ናቸው። ያስተዳደር ሰራተኛዎቻችን ለዚህ ኮሚትድ ናቸው። አንድ ቋንቋ እንናገራለን ከላይ እስከ ታች
ማለትም ሁሉም ዩኒቨርሲቲው የኔ ነው ባይነት ስሜት አለው